እያላችሁ ምንም እያላችሁ መስቀሉ እየመጣ ስለሆነ ሁላችንም የምንባረክበት ስለሆነ እግዚአብሔር አምላክ ሊባርክ ስለሆነ ሲሁላችሁ ምንም እያላችሁ እሺ፣ አንድ መዝሙር ሲሰጥ መስቀል ብርሃነ ለኩሉ ዓለም መሰረተ ቤተ ክርስቲያን ጃችሁ መስቀል ብርሃነ ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቢ ሰላም መድኃኔ ዓለም መስቀል መድኅን ለለናም ወሃቢ ሰላም መድኃኔ ዓለም መስቀል መድኅን ለለናም መስቀል ብርሃን ልልልልል ለኩሉ ዓለም መሰረተ ቤተ ክርስቲያን ጃችሁ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቢ ሰላም መድኃኔ ዓለም መስቀል መድኅን ለለናም ወሃቢ ሰላም መድኃኔ ዓለም መስቀል መድኅን ለለናም መስቀል ብርሃን ነው በመላው ዓለም መሰረት ነው ለቤተ ክርስቲያን መስቀል ብርሃን ነው ለመላው ዓለም መሰረት ነው ለቤተ ክርስቲያን ሰላምን ሰጪ ነው መድኃኔ ዓለም መስቀል አዳኝ ነው ለምናምን ሰዎች ሰላምን ሰጪ ነው መድኃኔ ዓለም መስቀል አዳኝ ነው ለምናምን ሰዎች። እሺ፣ ዝማሬውን ለዘመሩልን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። አባ ቅዱስ ከቁሙ በስምከ ወበኃይልከ አባታችን እየባረኩን ነው። ምን እያላችሁ አመስግኑ። ቅዱስ ከቁሙ አባ ብፁዕ ቀቦሙ በስምከ አረልታ ወበኃይልከ ቀቦሙ ከመይኩኑ አደምነ ከማለ ከመይኩኑ አደምነ ከማለ ከልልልልልልልልል ከመይኩኑ አደምነ ከመይኩኑ አደምነ ከማለከም መስቀል ኃይልነ መስቀል ጽንነ መስቀል ቤዛነ ልልያል መስቀል ኃይልነ መስቀል ጽንነ መስቀል